ወደ ትላንትናው ኢንተርኮንቲኔንታል መግለጫ ወደ ተሰጠው ጉዳያችን እናምራ። የኢትዮጵያ ቡና ስፖርት ክለብ ቤቲካ ከተባለው ወራራጅ ድርጅት ጋር ትላንትና ለአምስት አመት የሚያቆየውን ውል ተፈራርሟል። እንግዲህ ከእንደነዚህ አይነት ተቋማቶች ጋር ሲሰራ ደግሞ በቀጣይነት እንዴት ነው መስራት ያለብን አያያዙን ማወቅ ያስፈልጋል። ሌሎች ተቋማቶች ደግሞ ይሄን አያያዝ አይተው ነው የሚመጡትና የሚመጡትም ያሉትንም የሚሄዱትም አያያዛችን ላይ ይወስነዋል። ስለዚህ በደንብ መስራት ያለብን ገንዘቡ መሰብሰብ ብቻ ሳይሆን እነዚህን ተቋማት በቀጣይነትም ከአምስት አመት በኋላስ እኛ ጋር እንዴት ነው አብሮ የሚቀጥሉት የሚነገሩን ደስተኛ እንዲሆኑ ማድረግ ያስፈልጋል። እንግዲህ ስምምነቱ እንዴት ነበር የተነሱ ጥያቄዎች ምን መልክ ነበራቸው የሚሉት እናንሳ። ስምምነቱ በሀገር ውስጥ ከሚንቀሳቀሱት 42 አወራራይ ድርጅቶች አንዱ የሆነው የተሻለ ደረጃ ላይ ታለው ተብሎ የሚነገርለት እና በ8 የአፍሪካ ሀገራት ላይ የሚንቀሳቀሰው ቤቲካ ነው ስፖንሰር ሆኖ የመጣው። በኢትዮጵያ፣ ኬንያ፣ ታንዛኒያ፣ ሞዛምቢክ፣ ናይጄሪያ፣ ጋና፣ ዛምቢያ እና ኮንጎ ይንቀሳቀሳል። በእነዚህ ሀገራት ፍቃድ አውጥቶ እየሰራ ያለ ቡክሜከር ነው። ከኢፌድሪ መንግስት የብቃት ማረጋገጫ ካገኘ 3 አመት ተኩል ነው። በመላ ኢትዮጵያ ከ70 በላይ ቅርንጫፎች አሉት። በሮናልዲኒዮ እና በአዳነ ግርማ ብራንድ አምባሳደርነት የሚተዋወቅ ነው። ይሄ ተቋም ነው እንግዲህ ይሄ ኩባንያ ነው ከኢትዮጵያ ቡና ስፖርት ክለብ ጋር በአጋርነት ለመስራት ባለፈው አመት የመጀመሪያ ድርድሩን የጀመረው። ነገር ግን በኢትዮጵያ ፕሪሚየር ሊግ የስያሜ መብት ባለቤት የሆነው ቤትኪንግ የተባለው ቡክሜከር ስለሆነ የሊጉ ተወዳዳሪ ክለቦች በሌላ ቡክሜከር ስፖንሰር ቢደረጉ ሙሉ ለሙሉ ነጻ ፍቃድ ስለማይሰጥ እነርሱ ከስፖንሰሮቻቸው ጋር ባላቸው ግንኙነት ስፖንሰሮቻቸውን በማስተዋወቁ ረገድ ይሄ ቤትኪንግ የተባለው የደቡብ አፍሪካ ኩባንያ ያስቀመጣቸው ክልከላዎችና የውዴታ ግዴታዎች ስላሉ እነሱም ማክበር ስለነበረበትና ኢትዮጵያ ቡና በዚህ ምክንያት ብዙ ድርድር ያስፈልገው ስለነበር ከራሱ ከዛው ከሊጉ የስያሜ መብት ባለቤት ጋር በመነጋገር ፍቃድ ስላገኘ ነው። አሁን በመጨረሻ ቤቲካ የኢትዮጵያ ቡና ስፖርት ክለብ ይፋዊ የማሊያ ላይ ስፖንሰር ሆኗል ተብሎ ትላንትና ስምምነቱ የተፈረመው። ይሄ እንግዲህ ቦታው የዋናው የማሊያ ላይ ስፖንሰሩ የዋናው የትልቁ ስፖንሰር ቦታ አይደለም፣ አነስ ያለ ቦታ ነው። ከዛኛው ከዋናው ስፖንሰር ኢትዮጵያ ቡና በአይነትና በገንዘብ በካሽ 40 ሚሊዮን ብር ያገኛል በአመት። ስለዚህ ሰፋ ያለ የመታየት እድል ወይም ሰፋ ያለ ዶሚናንት የሆነ ቦታ አይን ውስጥ የሚገባ ቦታ ማግኘት ግዴታ ነው። ይሄኛው ግን በአመት 6 ሚሊዮን ብር ስምምነቱ። የኢትዮጵያ ቡና ማሊያ ላይ በግራ በኩል የክለቡ አርማ አለ፣ በቀኝ ደረት ላይ ቤቲካ የሚለው ይሄ ሎጎ እንዲለጠፍ ነው ስምምነታቸው። ለዚህ 6 ሚሊዮን ብር ለመክፈል እስከ ነሐሴ ባለው የሂሳብ የምንድነው የአመቱ ክፍል 6 ሚሊዮን ብር ነው የተስማሙት። አሁን 3 ሚሊዮን ከፍሏል። ከአምስት ወር በኋላ ነው የተባለው እንግዲህ ትላንትና ከአራት ወይም ከአምስት ወር በኋላ 3 ሚሊዮን ደግሞ ይከፍላል። ከዛ ይሄ አመት ከተጠናቀቀ በኋላ ከነሐሴ በኋላ እንደገና ቁጭ ብሎ በቀጣዮቹ አመታት ደግሞ ምን ያህል መክፈል እንዳለበት ይደራደራሉ እንጂ ስምምነቱ የአምስት አመት የመጀመሪያው አመት ክፍያ መጠን ነው የታወቀው። ለቀጣዮቹ አመታት ደግሞ ይጀምር ይችላል፣ ደረጃ በደረጃ እየተነጋገሩ ሊጨምር ይችላል። አሁን እዚህ ጋር ነው እንግዲህ ኢትዮጵያ ቡና ብልጥ መሆን ያለበት። ይሄንን ኩባንያ ማስደሰት ያስፈልጋል፣ የሚፈልገውን ነገር እንዲያገኝ ማድረግ ያስፈልጋል። ዞሮ ዞሮ በሌሎች ጉዳዮች ላይ ደጋግሞ የሚናገሩት የማህበራዊ ኃላፊነት በሚለው አይደለም ኢትዮጵያ ቡናን 6 ሚሊዮን ብር የሚረዳው እርዳታ አይደለም። ይሄ የስፖንሰርሺፕ ክፍያ ስለሆነ የአጋርነት ክፍያም ብለው የአጋርነት ክፍያ ስለሆነ ይሄም ነጋዴ ኩባንያ ስለሆነ በኢትዮጵያ ቡና ስር ራሱን ማስተዋወቅ ነው የሚፈልገው።
በኢትዮጵያ ቡና ማሊያ ላይ ምልክቱን ለጥፎ ኩባንያው የብራንድ ዋጋው ከፍ ካለለት ገበያው ከደራለት ከዚህ አጋርነት ከተጠቀመ ለ2015 የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና ይሄን ያህል ክፍል ብሎ ጨምሮ የመደራደር ካርድ ያገኛል። ስለዚህ ብልጥ መሆን ያስፈልጋል ማለት ነው። ለዚህኛው ኩባንያ ብቻ ሳይሆን ለሌሎቹም እነሱን እንኳን ከፈሉ በከፈልኩት ልክ ምን ያህል ተጠቅም ያለው እንዲሉ። አሁን ከስፖንሰሮች ጋር መስራት አዲስ ነገር አይደለም ለእግር ኳስ ክለቦች። እኛም እንሰራለን እንደዚህ ፕሮግራም። ግን ስፖንሰሮቻችንን ፍላጎት ማሟላት አለብን። ካላስተዋወክላቸው በደንብ ከዚህ ፕሮግራም ጋር አብሮ ስሙ ካልተጠራ አብሮ የዚህ ፕሮግራም አድማጭ አገልግሎታቸውና ምርታቸው ለመጠቀም ወይም ደግሞ በዚህ ብራንድ አዌርነስ በሚሉት በብስራት ስፖርት አድማጮች አምሮ ውስጥ ብራንዱን ማስቀመጥ ካልቻለ መቀጠል አይፈልግም። ውጤታማ ካልሆነ ሌላ መንገድ ይጠቀማል በሌላ መንገድ ለማስተዋወቅ። እና እዛም ታዲያ እንዲህ አይነት 6 ሚሊዮን ብር ሲከፈል በወር 500 ሺህ ብር አካባቢ ነው እንግዲህ አይደለ ካካፈልከው ለ12 ቀላል አይደለም እዛች ቦታ ላይ ተለጥፎ። ምክንያቱም በኢትዮጵያ ፕሪሚየር ሊግ ላይ እንደ ልብ ራሱ ማስተዋወቅ የሚችልበት ነፃነት የለውም። ይሄ ቡክ ሜከር በሌላ ቡክ ሜከር ተይዞ አለ ሲያሜ መብቱ። ይሄ ቆይ ሌላ ርዕስ ነው እሱ በኋላ ምን ወያይበት ይሆናል። ስለዚህ 6 ሚሊዮን ተገኘ መልቀቅ የለብህ ተጨማሪ እንዲሆን ከስፖንሰርህ ጋር በአጋርነት በወዳጅነት እሱ የሚፈልገውን ነገር በልኩ በህጉ ልክ በስምምነት ልክ እየሰራ እያስደስተከው መቀጠል አለብህ። ይሄ በየአመቱ ዘላቂ ፓርትነር ማግኘት ብቻ ሳይሆን በየአመቱም ዋጋው እንዲጨምርልህም ያስችላል። አለበለዚያ እንግዲህ ዝርዝሩን ውሉን አንገጽ በገጽ አላየነውም ግን ከአንድ አመት በኋላ አይን ያልተስማማው ይበቃኛል ቢልስ እንዲህ አይነት ነጻነት ይኖር አይኖር ግልጽ አይደለም እዚህ ጋር። ግን የውል ማፍረሻ አንቀጽ አለ። አይ በቃ አልፈልግም መክፈል ያለበትን ከፍሎ በቃኝ ብሎ ሊወጣ ይችላል። ዘላቂውን ጥቅም ነው የሚያፋጣ። ስለዚህ ቅድም መግቢያ ላይ እንደገለጽኩት ኢትዮጵያ ቡና ብዙ ደጋፊ አለው ብዙ ወጣት ይደግፈዋል እያልክ ራስን አግዘፈ ብቻ መቀመጥ ተጠቃሚ ያረግህ በተግባር አሳየው። ይሄ በዚህ ፖቴንሻል ተጠቅሟል ወይ የኔ አጋር ይሄን ማድረግ ያስፈልጋል። ይሄ ካልሆነ መሰረታዊውን የክለብ የፓርትነርሺፕ መርህ ነው የምትጥሰውና ወይም ደግሞ መርህ ነው ማታከብረውና ያ ኩባንያ አይቀጥልም ሌሎችም እንዲመጡ ያደርጋል። እነዚህ ግን አሁን አብረውት ያሉት ኩባንያዎች የበለጠ ከተጠቀሙ ዘላለም እመነኝ ሌሎችም ይከተላሉ። አሁን ሰሞኑን ከሌላ ከአዲስ ስፖንሰር ጋር እንዲሁ ስምምነት ፊርማ እንደሚኖር ተነግሮናል ትላንት። አይዮ እየበረከቱላችሁ ነው እና እንዲሁም የተነሳ አንድ ጥያቄ ነበር የኢትዮጵያ ቡና ማሊያ የስዕል ደብተር ሊመስል ነው። ይሄ ኋላ ቀር ጥያቄ ነው ልንገር ተገቢ አይደለም መነሳት የለበትም። ተውት ኢትዮጵያ እግር ኳስ ውስጥ ገቢ እንደ ትንፋሽ የሚያጥረው እግር ኳስ ውስጥ ይቀርና የራሱን በጀት በራሱ መሙላት የማይችል እግር ኳስ ውስጥ ይቅርና በሀፍታሞቹ እንኳን እስቲ ወደ ፈረንሳይ ሊግ ይሂዱ እስቲ የነ ኦንጄ የነ ሎሪዮን ማሊያ ይዩት። ሙሉ ፕሮፌሽናል ሊግ ነው። በክለብ አቅምም ከኛ ጋር ይደራረሱ ትንሽ የሚባለው ክለብ ከኛ በጣም የተሻለ ነው። ማሊያዎቻቸው ነው ስንት ስፖንሰሮች የሚጠቀሙት እነ ማርሴይ እነ ፒኤስጂ ሀፍታሞቹ ሁለት ሊጠቀሙ ይችላሉ። እዚህ እጅጌው ላይ አንድ ደረቱ ላይ አኮር ሆቴልስ እሱን ይጠቀማሉ። በቃ እነሱ ገቢያቸው በጣም የላቀ ስለሆነ ግን ዝቅ ያሉ ክለቦች ግን ዝቅ ያለ ገቢ አንጻራዊ ያቅም ማነስ ያላቸው ክለቦች እዛ ግን ማሊያዎቻቸውን እንደተባለው በትምህርት ጥቅሱ የስዕል ደብተር ያረጉታል። ይሄ ጥያቄ ተደርጎ መነሳት ነው የለበትም። ህግም የለም በኢትዮጵያ ፕሪሚየር ሊግ አሁን በእንግሊዝ እግር ኳስ ላይ ህግ አለ። ህጉ ሁለት አይነት የማሊያ ፓርትነሮችን ብቻ መጠቀም ይችላል። አንድ ደረት ላይ ያለው ዋናው አንድ ደግሞ በቅርብ ጊዜ ስራ ላይ ያለው እጅጌ ላይ ያለው አለቀ። የተቀሩት ከማሊያ ውጪ ነው ስምምነታቸው።
በተጨማሪ ደግሞ በስፖንሰሮች ተጽዕኖ ውስጥ እንዳይገባ የክለቡ ማሊያ በአንድ ስፖንሰር በተለይ ተጽዕኖ ውስጥ እንዳይገባ ደረት ላይ የሚለጠፈው ሎጎ መጠን አለው የራሱ። በእንግሊዝ ፕሪሚየር ሊግ ሃንድቡክ ላይ የሰፈረ መጠን አለው። ቁመቱ ስንት መሆን አለበት? ከፍተኛ ወርዱ ስንት መሆን አለበት? እና በሌሎቹ ሊጎች ግን አነስ ባሉት ሊጎች አንድ ማሊያ ላይ በርከት ያሉ ማስታወቂያዎችን መጠቀም ትችላለህ። ስፔን ውስጥም ሁለት መሰለኝ የተገደበ ነው። እዛ በኢትዮጵያ ፕሪሚየር ሊግ ላይ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ገና ራሱን ያደራጀን ያለው አንድ አመት ነው ገና አንድ ውድድር ያካሄደ። በአንድ አመት አመርቂ የሆኑ ብዙ ስራዎችን ሰርቷል። በመጪዎቹ አመታት ግን ይሄ እንዴት ነው መስተናገድ ያለበት ለሚለው ደንብ ማውጣት ይኖርበታል። ምክንያቱም አጥር ካላበጀለት ሁሉ ነገር ዘላለም ለከት ያጣል። አንዱ ይመጣና እኔ በአመት 50 ሚሊዮን ብር ልክፈልህ ከትከሻህ ከማሊያው ትከሻ ተነስቶ እስከ ታች ድረስ እስከ ዳሊው ድረስ በዲያጎናል በትልቁ ምስል ይለጥፍልኝ ብሎ ሊመጣ ይችላል። አሁን እኮ እሺ ብለህ መቀበል ትችላለህ። አሁን ህግ የለም ደንብ የለም። እንደው ለአይን ደስ ለማይል እንዴት ይሆናል ብለህ ልጠይቅ ይሆናል እንጂ ተጻፈ ደንብ የለም። ለወደፊቱ የመታሰብ አለበት ምን ያህሉን ነው መጠቀም ያለበት። አሁን ብዛቱን አይደለም ማለት የሎጎዎች ብዛት ማሊያው ላይ መለጣጠፉን አለ። እሱንማ አልኩኩ በፈረንሳይ ሊግ ላይ በነ ቤልጅየም በሌሎች ሊጎች ላይም የተለመደ ነው። የስዕል ደብተር እንደተባለው ማድረግ የተለመደ ነው። እሱ አይደለም አንዱ ብቻ ለብቻ ይሄን ያህል ከፍላለውና ከላይ እስከ ታች ልታይ ብሎ ቢመጣስ በ እንግሊዝ እግር ኳስ ውስጥ የሚታወቅ አንድ ቤቲንግ ኩባንያ ምን አደረገ መሰለህ? የዛሬ 2 አመት አዲሱ የውድድር ዘመን ሊጀመር ሲል አዲሱ የእገሌ ማሊያ የሚል በማህበራዊ ሚዲያ በፌክ ማለት አስበተነ እና ማሊያው ላይ አሁን እንዳልኩ ከዚህ ከተከሻው ጀምሮ ከላይ በአግድሞሽ እስከ ታችኛው የተጫዋቹ ወገብ ድረስ ሎጎ ተጽፏል። ይሄ ነገር አሁን ብዙዎች ሃንድቡክ ላይ ተጻፈው ነው መጠኑ በዚህ ልክ መሆን አለበት ከዚህ መብለጥ የለበትም የሚለውን አያውቁትም። ከዛ አዲሱ ማሊያ ይሄ ነው የገሌ እንዴ ይሄማ ጉድ ነው ተባለ። በታብሎይዶቹ ላይ ሁሉ ይሄ ነገር ዜና የዜና ርዕስ ሆኖ ቀረበ። እንዴ እንደዚህ ያለ እኮ ይሄ ኩባንያ እንደዚህ አለ ተብሎ በማህበራዊ ሚዲያ ላይ ማሊያው ተበትኗል። በደንብ ማሊያውን ሰርተውት ነው ዘላል በኋላ ውድድሩ ሊጀመር ሲል አይ ይሄ ኮፌክ ነው ተባለ። ፌክ ኒውስ ነው የውሸት ዜና ነው ተባለ። ግን በዛ ንትርክ መካከል ማን ማስተዋቂያ አገኘ? ራሱ ሎጎን ይለቀቀው ኖ እኔ በህጉ መሰረት ነው መሰራው አለ። በኋላ በይፋ አልተናገረም እኮ እኔ በህጉ መሰረት ነው መሰራው ማሊያው ላይ ባለው መጠን ነው መጠን ልክ ነው እኔ ምለጥፈው እንጂ ያን ያህል በትልቁ ጉልህ አድርጌ የመለጠፍ ህጋዊ መብትም የለኝም ማለት በመጨረሻው ሰዓት በይፋ ገለጸ። ግን ምንድነው ምን አገኘ? ማስተዋቂያ አገኘ። ይሄ እነሱ ብልጣብልጥነት። ግን አሁን በእውነት አንድ ኩባንያ ቢመጣ 50 60 ሚሊዮን ብር ከፍላለሁ የግዴታ ቤቲንግ ላይ ሆን ይችላል ሌላ ከፍላለሁና ማሊያውን በቃ በትልቁ ሙሉ ለሙሉ ልሸፍነው ቢልስ ይሰጣ? ያ ፕሪሚየር ሊግ ሼር ካምፓኒ የለውም ህግ። ስለዚህ አሁን ገና መነሻው ስለሆነ አንፈርድበትም መውቀስ አያስፈልግም። ለመጪዎቹ አመታት ግን ሊታሰብበት ይገባል ማለት ነው። ግን ብዛቱን በተመለከተ በአንድ ወይ በሁለት ብቻ መገደብ ግን በኢትዮጵያ እግር ኳስ አቅም ተገቢ ነው ብዬ አላስብም። ህግ ቢወጣ የቻልከውን ያህል ተጠቀም። ኩባንያዎቹ ከተስማሙ ቀኝ ደረቴ ላይ ጀርባዬ ላይ የጀርባው የማሊያታችንው ክፍል ላይ ወይም ደግሞ ከዋናው ደረቴ ላይ ካለው ትልቁ ስፖንሰር በታች መጠቀም መብት ነው። ቁምጣ ላይ መብት ነው። ምክንያቱም በአንገብጋቢ ሁኔታ ገቢ ያስፈልጋቸዋል እነዚህ ክለቦች። ይሄ ኦርጋኒክ የምንለውን ጤናማ የሆነውን ገቢ እንዲያዳብሩ ሊበረታቱ ስለሚገባ ነው። እና አንዱ ጥያቄ ትላንት የቀረበው አንዳንድ ጊዜ እኔ ማልስማማባቸው ጥያቄዎች አሉ የሚጠየቁ ዘላለ ጠያቂዎቹን ለመውቀስ አይደለም ግን ማወቅ አለብን ያለንበትን ደረጃ ማወቅ አለብን በያስባሉ። 6 ሚሊዮን ብር ነው በአመት ተብሎ ሲነገር ለ6 ሚሊዮን ብር አላነሰም ወይ
የሚል ጥያቄ ተነሳ። በምንድን ነው የሚለካው? 6 ሚሊዮን ይገባዋል? 40 ሚሊዮን ይገባዋል? ወይ 40 ሚሊዮን ይበዛበታል 6 ሚሊዮን ያንስበታል የምንልበት መለኪያ አለን ወይ? እንደ ኢትዮጵያ እግር ኳስ ባለ ሙሉ ለሙሉ ፕሮፌሽናል ባልሆነ እግር ኳስ ላይ እንደዚህ አይነት መለኪያና ጥናቶች ሳሉ ነው። ኩባንያዎቹስ ደግሞ 6 ሚሊዮን ከፍለው ከ6 ሚሊዮን ብር በላይ ይጠቀማሉ ወይ? በገቢ ብራንድ በማሳወቅ ይሄ ለራሳችን የምንሰጠው ግምታዊ ሆነውን እኛ ትልቅ ነን ብዙ ደጋፊ አለን እና ይሄ ይሆናል የሚለውን ነገር እሱን ትተን ተጨባጭ ሆነ ማስረጃ አቅርቡ ብንባል ግን ምንድነው የምናቀርበው? ጥናታዊ ሆነ ማስረጃ 6 ሚሊዮን ያንሳል? እሺ ቴክኒሻናችን ትላንትና በዚህ ጥያቄ ላይ አቶ ገዛኸኝ ወልዴ የኢትዮጵያ ቡና ስፖርት ክለብ ስራ አስኪያጅ የሰጡትን መልስ አድምጠን መረስ ታስደምጠን። የመደራደር አቅም ብቻ ሳይሆን የየትኛው የኢትዮጵያ ፕሪሚየር ሊግ ክለብ ነው በገንዘብ ስፖንሰር ተደርጎ ሊጋችን በዛ ደረጃ ተወዳዳሪ ሆኖ እየወጣ ያለው? አብዛኛዎቹ ክለቦች እኮ በመንግስት በጀት ነው እየተዳደሩ ያሉት። የተወሰነ እየተሯሯጠ ስፖንሰር እየፈለገ ደጋፊዎቼ እንደዚህ ናቸው ወደ ገበያ ውስጥ ብትገቡ ሰብራችሁ ልትገቡ ትችላላችሁ ብሎ አሳምኖ እያመጣ ያለው ኢትዮጵያ ቡና ስፖርት ክለብ ነው። ድርጅቶቹም እኮ የኢትዮጵያ እግር ኳስ ቢዝነስ አይደለም የሚል አቋም ነው ያላቸው። ደግሞም ቢዝነስ አይደለም። ስለዚህ ቢዝነስ ባልሆነ ተቋም ላይ 6 ሚሊዮን ብር ተደራድረን ማግኘታችን በራሱ ትልቅ ነገር ነው ለኛ። ምክንያቱም እኛ መንግስት ስለማይበጅትልን ይሄንን ገንዘብ ሰብስበን ስለሆነ ክለቡን የምናስተዳድረው በአመት ቀጥታ 80 ሚሊዮን እና 90 ሚሊዮን ብር ዳምፕ የሚደረግልን ስላልሆነ የኢትዮጵያ ሊግ በዚህ መንገድ ካልተቀየረ ይሄ መንግስት ያለበት ኢንቮልቭመንት ካልተቀየረ በስተቀር አሁንም ወደ ቢዝነስ የሚሄድበት እድል የለውም። ስለዚህ አብዛኛዎቹ ክለቦች በመንግስት እየተዳደሩ ባሉበት ሁኔታ ኢትዮጵያ ቡና ስፖርት ክለብ አቅሜ ብዙ ስለሆነ ደጋፊዎቼ ብዙ ስለሆነ 6 ሚሊዮን ብሩን አልፈልግም ብለህት ወጣ ተጎጂዎቹ እኛ ነን እንጂ ምን ሆነው ድርጅቱ አይደለም ተጎጂ የሚሆነው። ስለዚህ በተሻለን አቅም ይሄንን እያደረግን ነገር ግን ገበያ ውስጥ ገብቶ የሚያሳየውን ፐርፎርማንስ እያሳየነው ቀጣይ አመታት ገንዘባችንን ከፍ እናደርግበት ሁኔታ ማመቻቸት ይሄ ትክክለኛ በልስ ይመስለኛል። በጣም ስማማበት አቅማችን ማወቅ አለብን። አሳይተ ተጠቃሚነቱን አሳይተ ስፖንሰሩ ካንተ ጋር ተጣብቆ እንዴት ለጥቅሙ ሲል ካደረክ በኋላ ከዛ ዋጋ መጨመር ይችላል። አሁን ግን ልምምዱ ተሞክሮ ገና አናሳ ስለሆነ እና ደግሞም ተመኑ እንዲሁ ነው ዝም ብሎ በድርድር ነው የሚመጣው። 6 ክፈሉ አይበዛብኛል 5000 እያልክ ምትደራደረው ነው እንጂ የተቀመጠ ገበያው ጥናት ተደርጎበት የተቀመጠ አሳማኝ ዋጋ ግን የለም። ስለዚህ 6 ሚሊዮን በበኩሌ መበረታታት ያለበት ነው። ጥሩ ነው የሰሩት። ለወደፊቱ ግን ቀደም እንዳለው ዋጋ እንዲጨመርላቸው ከወዲሁ ግን መስራት አለባቸው የነሱ ኃላፊነት ነው። አሁን እዚህ ጋር እንግዲህ ተያይዞ መነሳት ያለበት ጉዳይ አለ። የቤትኪንግ ጉዳይ ያው የኛ የኢትዮጵያውያን ፕሪሚየር ሊግ የሲያሜና የቴሌቪዥን መብት ሽያጩን ሲሸጥ ለመጀመሪያ ጊዜ። ስለዚህ ባለን አቅም እንዲህ አይነት እንደዛኛው ሁሉ እንደቀድሙ ሁሉ ሰፊ ልምምድ ስለሌለን በብዙ ነገር ስህተቶች ሰርተን ሊሆን ይችላል። ስህተቱ ለጊዜው የሚያስወቅሰን አይሁን አንወቃቀፍበት ግን እንማርበት። ከቤትኪንግ ጋር ያለው ስምምነት ጤናማ ነው ብዬ አላስብም እኔ። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ መነሻው ጨረታው ሲወጣ የሲያሜ መብትና የቴሌቪዥን የብሮድካስቲንግ መብት ተብሎ ሁለት ቦታ ተከፍሎ ለሁለቱም ተወዳድሮ አሸነፈ የተባለው መልቲ ቾይስ አፍሪካ ወይ ዲኤስቲቪ ነው። ነገር ግን በኋላ ዲኤስቲቪ ለዚህ ቤትኪንግ ለተባለው አወራራይ ድርጅት ሰብ ኮንትራክት አደረገው መልሶ ሸጠ። መልሶ ሲሸጠው ክለቦች አልተማከሩ ነገም ይመጣውን ሳላወቁት ይመስለኛል። አሁን ይወልል በጨረታው የሚያገኙት ገንዘብ አያንስባቸው አይጨምርላቸው አውቀውታል። ምንም እዛ ላይ የሚያመጣው የጥቅም ቀጥተኛ ከዛ ክፍያ የሚያገኙትን ድርሻ አይቀንስባቸው
የጥቅም ችግር አያመጣባቸው ግን ተያያዥ ሆነ የጥቅም ችግር ግን እየፈጠረባቸው ኢትዮጵያ ቡና ብቻ አይደለም ፋሲል ከነማ እንደዚሁ አንድ አወራይ ድርጅት መጥቶ እንፈራረም አለው ጥሩ ገንዘብ አቅርቡ አይ እንዴት አርገን ቤትኪንግ የሚባልኩ እስያሜ መብቱን ያዘኩ አወራይ ድርጅት አለ ቤትኪንግ ደግሞ እንደ አቶ ገዛኸኝ ወልዴ ያገላለጽ የመጀመሪያ ኤምቢኤ ማለት መብት አለው የሊጉ አንድ ክለብ ከአንድ ሌላ አወራራይ ድርጅት ጋር በሚስማማበት ጊዜ ማማከር አለበት ቤትኪንግ ምክንያቱም በገበያ ላይ ተፎካካሪ ስለሆነ ቤትኪንግና አሁን ቤቲካ ይሄ ስህተት ነው ለጥናትም አይመችም የኢትዮጵያ ፕሪሚየር ሊግ የሲያሚ መብት በስንት ነው የተሸጠው አናቆ በፓኬጅ በጥቅል ነው ከነ ብሮድካስቲንግ መብት የተሸጠው የተገኘው ገንዘብ በጣም ጥሩ ነው ይሄ ሊሚበረታታ ነው ይሄ እሱን እየተቃወምኩ አይደለም ዴስቲቪን መንከባከብ ነው ያለብን ጥሩ ገቢን ያመጣው ለእግር ኳሳችን አይተው እንደው በሌት በቀን በህልማቸው በእውናቸው ማያስቡትን ገንዘብ ነው ለክለቦቻችን ያመጣው እንዲያውም ከልክ በላይ ከገበያው አቅም በላይ ነው የከፈለው ዴስቲቪ ጥሩ ፓርትነር ነው መልቲቾይስ አፍሪካ ጋር መስራት መቀጠላል ማን ነው ሲቀጥል ፕሪሚየር ሊጉ በደንብ እያስደሰተው መሆን አለበት ግን የዚህ ቤት ኪንግ የሚለው ሲያሜ ጉዳይ ግን ዝርዝሩ እስከገባን ሰይጣን አለ ስምምነቱ ከተደረገ በኋላ ክለቦች እንዲህ አይነት የራሳቸው ስፖንሰር ሲያፈላልጉና አወራራይ ድርጅቶች ስፖንሰሩን እንሁን ብለው ሲመጡ ቤትኪንግ ነው አሱማ የገበያ ተፎካካሪ ነው ስለዚህ እኔ ባልኩት ካልሆነ አይሆንም ይላል ይሄ ስተት በዚህ ጉዳይ ላይ አቶ ገዛኝ ወልዴ ሲያቀርቡት ማብራሪያ ሰምተን እንመለስ ኢትዮጵያ ፕሪሚየር ሊግን በታይትል ደረጃ ስፖንሰር ያደረገው ቤትኪንግ ነው ቤትኪንግ ደግሞ ከኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ጋራ ሲዋዋል ፈርስት ሪፊውዛል ራይት አለው ስለዚህ ልክ ቤቲካ እኛን ስፖንሰር ማድረግ ፈልጋለሁ ብሎ ሐሳብ ሲያቀርብልንና የድርድር ሐሳባችንን መሰረት አድርገን ውሉን እንልክለታለን በዚህ ደረጃ ልንዋዋል ስለሆነ ያንተ ምላሽ ምንድነው ፈርስት ራይት ሪፊውዛል ስላለህ ብለን ላክንላቸው በ30 ቀን ውስጥ ምላሽ መስጠት ይኖርባቸዋል በ30 ቀን ውስጥ ምላሻቸውን ሰጥተውናል ምላሻቸውም ድርድር ማድረግ እንደምንችልና ነገር ግን የከለከሏቸው ነገሮች ደግሞ አሉ በኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ጋር አብረዋቸው የተዋዋሉ ውል ላይ ክለቦች ሊሰሯቸው የማይገቡ ተብለው የተቀመጡ ነገሮች አሉ እነሱ ጋር ደግሞ እንደገና ከቤቲካ ጋር መተን ደግሞ ድርድር ማድረግ ነበርብን እነዚህ ነገሮች ማታገኙዋቸው ቤኔፊቶች ስለሆኑ እንዴት አድርገን የተሻለ ስራ መስራት የምንችልበትን እድል እንፍጠር በሚል ረጅም ጊዜ የፈጀ ውይይት ደግሞ ከነሱ ጋር አደረግንና በዘንድሮ አመት ድርድሩ ተሳክቶ ወደ ተግባር ገባን ማለት ነው። ታክ የፈጀበት ምክንያት ይሄ ነው። ሌላ ምክንያቶች አልነበሩትም። የመጀመሪያ ላይ አስቀምጣናቸው ከነበሩት መፍቶች የተወሰኑ የታገዱ መፍቶች አሉ። እነዚህ ነገር ማድረግ አትችሉም የሚለው። ስለዚህ እነሱን ደግሞ ተመልሰን ስናቀርብላቸው ይሄን ደግሞ እንዴት አድርገን ትሪት እናድርገው በሚል እነሱም ጋር ድርድር ውይይት ማድረግ ስለነበረባቸው ያ ጊዜ ፈጀና ዘንድሮ ግን ጉዳዩን ጨርሰን ወደ ተግባር ገብተናል ማለት ነው። እኔ ታለ ጥያቄ አነሳም ክለቦች መጀመሪያውኑ ቤትኪንግ እና የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ሲስማሙ ወይም ደግሞ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ቤትኪንግ የሲያሜ መብቱን እንደሚሲነገረው ከዲኤስቲቪ የክለቦችን መብት ማስጠበቅ ነበረበት አልነበረበትም ክለቦችን ማማከር አልነበረበትም ይሄንን ጥያቄ ጠየቅኩኝ ይሄንን ይሄ ያሁን የሰማችሁትን አስተያየት አቶ ገዛኸኝ ወልዴ እንደጨረሱ ይሄንን ተከታይ ጥያቄ አቀረብኩኝና ይሄን መልስ ሰጡ። እንግሊዝ ሱሜኛ ጥያቄ ነው። የፕሪሚየር ሊግ ሼር ካምፓኒውን የምንጠይቀው ጥያቄ ነው። መቼስ አዲስ በፕሪሚየር ሊግ ሼር ካምፓኒ ስለሆነ ልምድም ምንም በቀጣይ ብዙ ያዳበረ የሚመጣ ተቋም ስለሚሆን እንደዚህ አይነት ነገሮች በሚመጡበት ሰዓት ስፖንሰሮች በሚመጡበት ሰዓት ኦብስታክል ከመሆን
ሰፖርት ያደረግን ቀጣይ ደግሞ የሚስተካከሉ ነገሮችን አብረን ያያረምናቸው እንሂድ ከሚል እንጂ በመጀመሪያ ደረጃ ከቤስቲቪም ጋር ሆነ ከምንም ድርጅቶች ጋር ሆነ ዲስከስ በሚያደርግበት ሰዓት ያገኛቸውን መረጃዎች በሙሉ መጀመሪያ ከክለቦቹ ጋር አንዱ ዲስከስ አድርጎ እንደዚህ አይነት ነገር ላይ ደርሰናል ስለዚህ ይሄንን ውል እንዋዋላለን ብሎ ማሳወቅ እንደሚኖርበት እኛም እናውቃለን ያለም አቀፍ አሰራሩም እንደዛ ስለሆነ ማለት ነው። ነገር ግን አዲስ ድርጅት ነው አዲስ ተቋም ነው ያጠነከረ ነው እየደገፈ ነው ቢሄድ የተሻለ ነገር ይመጣል የሚል እምነት ስላለን ነው። ስለዚህ እንግዲህ አቶ ገዛኸኝም ተስማምቷል ይሄን ጥያቄ እኛም እንጠይቀው ጥያቄ ነው ለሸር ካምፓኒው ብሏል። እንግዲህ እሳቸውም እንዳሉት ገና የጀመረን ስለሆነ ይሄ ነገር በመማሪያ እንውሰደው እንጂ እንምንወቃቀስበት አይሆን ግን በመማሪያ እንውሰደው አሁን ተሳስተናል። ለወደፊቱ ግን ደንቦች ማን ነው ስምምነቶች በሚፈረሙበት ጊዜ እንደገና በሚታደሱበት ጊዜ ግን ይሄን ጥያቄ ወለ ወገብን ጠበቅ አድርጎ ማንሳት ያስፈልጋል። የኛን የተወዳዳሪ ክለቦችን መፍት ግን በሁሉ ረገድ አጥራ በጅቶ መገደብ አይገባውም የሲያሚ መስ ባለቤቱ ብሎ ማየት ያስፈልጋል። ሁሉ ግዜ አንድ የተሳሳተ ግንዛቤ አለ። በአንድ ወቅት እንግሊዝ ፕሪሚየር ሊግ የሲያሚ መስ በባርክሌይስ በተባለው ባንክ ተይዞ ነበር። አሁን የለም። ባርክሌይስ ፕሪሚየር ሊግ ይባል ነበር። እና ባርክሌይስ ይያለ ሊቨርፑል ስታንዳርድ ቻርተርድ የሚባል ባንክ ማሊያው ላይ ለጥፎ ይጫወታል እያሉ ይሄንን ይሄ ሐሳብ ተገቢ አይደለም ብለው የሚከራከሩ ሰዎች ነበሩ። በዛን ወቅት ታስታውሳለህ አንዴ እግር ኳስ ፌዴሬሽኑ ከአንድ ቢራ ፋብሪካ ጋር ተስማምቻለሁ ብሎ መጣና እና ቡና እና ፋሲል ከነማ ነው ፋሲል አይደለም በወቅቱ የነበረ አንድ ዛ ጎንደር የነበረ አንድ ክለብ ጥያቄ አነሱ። እኛ ስፖንዋና ስፖንሰራችን ቢራ ስለሆነ ወይል እንዴት ነው የገበያ ተፎካካሪ ሲያይ መፍቱን ከገዛ የሚል ጥያቄ ተነሳና ያን ይሄ ነገር በመሳሌነት ይጥቅስ ነበር። በተሳሳተ ሁኔታ ባርክሌይስና ስታንዳርድ ቻርተር ዘላለም ፕሪንሲፓል ፓርትነሮች ናቸው። ብዙ ባለቤቶቻቸው አንድ ናቸው። ያንዱ ማትረፍ የሌላው ማትረፍ አንድ ቤተሰብ ናቸው ማለት ነው። ያንድ ሰው አካላት ነው። ስለዚህ ምንም ችግር የለውም። እንደዚህ ቢሆን ችግር የለውም። ለዚህ ኮኖ ዴስቲቪ እና ቤቲካም እንደዛ ናቸው። ይቅርታ ቤትኪንግም እንደዛ ናቸው። ዴስቲቪ ለቤትኪንግ አሳልፎ ሰጠ ኮንትራቱ መልሶ ሸጠ ግማሹን ኮንትራት አይደል? እኔ ማስተላለፍ መብቱን እኔ አስተላልፋለሁ አንተ ደግሞ ሲያይ መብቱን ያስተውል። እዚህ ማከለ ላይ ተፈጠረ ነገር ነው እንግዲህ። ግን ባለፉት ወራት በተደረጉ ድርድሮች ኢትዮጵያ ቡና በመጨረሻ ፍቃድ አግኝቶ ማለት ይችላል ከቤትኪንግ በቤትኪንግ መልካም ፍቃድ ይሄንን ስምምነት እንዲፈራረም ቻለ። ግን አሁንም አቶ ገዛኸኝ ቀደም እንዳሉትም ኮታንኮት የታገዱ መብቶች አሉባቸው። ከነዚህ መካከል አንዱ የኢትዮጵያ ቡና ስፖርት ክለብ ጨዋታ በኢትዮጵያ ፕሪሚየር ሊግ ላይ በሚኖርበት ጊዜ በሜዳ ዳር ላይ ልክ ንጉስ ማልትን ባለፈው አስቀምጦ እንደነበረ የቤቲካን አርማ ላስቀምጥ ቢል አይቻችልም ቤቲካን አይፈቅድም አየው። ስለዚህ የስፖንሰርህን የበለጠ የመታየት ድል ቪዚቢሊቲውን ነው እዚህ ጋር ያከሰምከው። ማሊያው ላይ በትንሹ ደረት ላይ መለጠፍ አንድ ጥሩ ነገር ነው። ነገር ግን በቴሌቪዥን ስለሚተላለፍ ይሄ ሊግ በቴሌቪዥን ካሜራ ፊት ለፊት በካታንጋ አጠገብ በሚታይ መልኩ ፊቱን ወደ ካሜራ አዙሮ የሚቀመጥ የስፖንሰር ሎጎ ሲኖር ግን የበለጠ ተጠቃሚ ሆናል ስፖንሰሩ። ይሄን እንዳያደርግ ነው በቤትኪንግ እንግዲህ ያልተፈቀደለት። እሺ አሁንስ የኢትዮጵያ ፕሪሚየር ሊግ ፎርማቱ ከከተማ ከተማ እየዞሩ አንድ ቦታ ተቀምጦ መጫወት ነው። ወደ ቦታው ቢመለስስ ሆም ኤንድ አዌይ ኢትዮጵያ ቡና ሜዳው ላይ አዲስ አበባ ሲጫወት ጅማ ላይ ሄዶ ሲጫወት አዲስ አበባ ላይ ሲጫወት ድሬዳዋ ላይ ሄዶ ሲጫወት የአዲስ አበባ ጨዋታ መብቱ ደግሞ መከበር አለበት አይደል? አዲስ አበባ ላይስ በሚጫወትበት ጊዜ እነዚህ ቅድም የጠቀስኳቸው ስፖንሰሮች ሁሉ ኢትዮጵያ ቡና ሲጫወት ሜዳ ዳር ላይ አርማቸው ይቀመጥ ብሎ መስማማት ይችላል የራሱ ጨዋታ ስለሆነ። እንግዲህ ትልቁ የሊጉ የሲያሚ መብት ባለቤት አይሆንም ካለው ይሄ ችግር ነው ማለት ነው። ዓለም ላይ ይደረግም ይሄ። ስለዚህ ለወደፊቱ ሊታሰብበት የሚገባ ጉዳይ እንደሆነ በደማቁ አስመረን እንላፈው ለማስተማሪያ እንጂ ይሄንን አድርጋቸዋል ብሎ ለመውቀስ አይደለም። ልምድ ስለሌለ እንደዚህ አይነት ስህተቶች ይኖራሉ። ብዙ
ጥሩ ነገሮች ብዙ በጎ የሆኑ እርምጃዎች ስለተወሰዱ በኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ በኩል ይሄንን እንደ ጥፋት አልወስደውም ዘላለም ልምድ ሳይኖራቸው እንኳን ብዙ በጎ ነገሮች ስለሰሩ ደጋፊያቸው ነኝ በግል የእውነት 2013 ላይ ያሳዩ ነገር ኢትዮጵያ ፕሪሚየር ሊግን አሳድገውታል በብዙ መልኩ አሳድገውታል የሜዳ ላይ ጨዋታውን ማለት አይደለም አሳድገውታል እንደ ተቋም እንደ አንድ እንደ ትልቅ ውድድር ውድድሩ መልክ እንዲኖረው አድርጓል የራሱ የሲያሚ መብት እንዲኖረው የራሱ የብሮድካስት መብት እንዲኖረው ጨዋታዎች ሁሉ እንዲተላለፉ በተሻለ ጥራት ይሄን ሁሉ አድርጓልና ሌሎችም ቀስ ይያሉ ያስተካክሏቸው ነገሮች አሉና እነሄን ያበረታታ የበለጠ እንዲሰሩ ማድረግ ነው የሚያስፈልገው እንጂ በትችታና ተናት ለማለት አይደለም ለመጪዎቹ አመታት እነዚህን ምንድነው የካለፉት አመታት ስህተቶቻችን መማር ያለብን መስተካከል ያለባቸው ምንድናቸው ብለው እነዛ ማስተካከል ከቻሉ እንደዚህ አይነቱን ስምምነት ቀላል ያደርጉታል ሌሎች ክለቦችም በተሻለ ሁኔታ እንዲህ አይነት ስፖንሰሮች ጋር አብሮ ለመስራት እድል ያገኛሉ ምክንያቱም ማደጉ አይቀርም ኢንዱስትሪው በጣም ያድጋል ውድ አድማጮች የአፍሪካ ስፖርት ቤቲንግ ኢንዱስትሪ እንደ ኢፕሌ አፍሪካ መረጃ ከሆነ በድምሩ 37 ቢሊዮን ዶላር ይደርሳል ህጋዩም ህገ ወጡም አንድ ላይ በመላው አፍሪካ በሰፊው ስር የሰደደ ጉዳይ ነው አንዳንዶቹ ይሄንን ቁጥር ከሌሎች ቁማሮች ጋር ነው አብረው ይደባልቁታል ግን በደቡብ አፍሪካ ነው ትልቁ ገበያ የሚባለው የደቡብ አፍሪካ ብሔራዊ ጋምብሊንግ ቦርድ በ2018 ያወጣው መረጃ እንደሚያሳየው በሀገሪቱ የቁማሩ ኢንዱስትሪ 1.9 ቢሊዮን ዶላር አመታዊ ገቢ አለው ቢሊየን ያልኩ ከዚህ ውስጥ ታዲያ የስፖርት ቤቲንግ ተነጥሎ 21.3%ን ቦታ ይዛል ወደ 405 ሚሊዮን ዶላር ደግሞ በስፖርት ውርርድ ላይ ብቻ የሚሰበሰብ ነው ከደቡብ አፍሪካ ቀጥሎ እንግዲህ ኬንያ ከፍተኛውን ቦታ ይዛለች 2014 ላይ አጠቃላዩ የስፖርት ቤቲንግ 20 ሚሊዮን ዶላር ነበር የሚገመት የነበረው 2019 ላይ 29 ሚሊዮን ዶላር ሆነ 2020 ላይ ደግሞ ወደ 50 ሚሊዮን ዶላር አሁን ደግሞ የበለጠ ያድጋል ተብሎ ይገመታልና በኬንያ በ2017 በተወሰደው አንድ የህዝብ መጠይቅ ጂኦፖል ሰርቬይ 79% ኬንያውያን ወጣቶች በእግር ኳስ በመደበኛነት ውርርድ ውስጥ ይሳተፋሉ ይላል ግን ይሄ ደግሞ ምክንያት አለው የሞባይልና የኢንተርኔት ተደራሽነት የወጣቶች ስራ አጥነት ሰፊ ስፖርት አፍቃሪ መኖሩ እና ደግሞም ለቀቅ ያለ የስፖርት ውርርድ ህግ መኖሩ እንቅስቃሴው እንዲስፋፋ አድርጓል እንግዲህ በስምንት ሀገሮች በስምንት የአፍሪካ ሀገሮች ላይ የሚንቀሳቀሰው ቤትኪንግም ወደ ኢትዮጵያ የቢዝነስ ክንፉን ዘርግቶ ካለፉት 3 አመት ተኩል ወዲህ መስራት ጀምሯል አሁን ደግሞ በሌሎች ሀገራት እንደሚደረገው የግርኳስ ክለቦቻችን እንደዚህ ስፖንሰር ያደረገ ገንዘብ መክፈል ጀምሯል ማለት ነው።